ልብሳቸውንም ትለብሳላችሁ፣ የወፈሩትን ታርዳላችሁ። በጎቹን ግን አታሰማሩ። የደከመውን አላጸናችሁ፣ የታመመውን አላከማችሁ፣ የተሰበረውን አልጠገናችሁ፣ የባዘነውን አልመለሳችሁም፣ የጠፋውን አልፈለጋችሁ። በኃይልና በጭቆናም ገዛችኋቸው። እረኛንም በማጣት ተበተኑ። ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑ። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ላይ ተቅበዝብዘዋል። በጎቼም በምድር ሁሉ ፊት ተበትነዋል። የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛም ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎችን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን ያሰማሩ፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆናቸው። ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼ እፈልጋቸዋለሁ፣ እሻቸዋለሁ። እረኛ በተበተኑበት በጎች መካከል ባለ ጊዜ መንጋውን በተበተኖች መካከል እንዲህ በጠፉበት ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ ይላል። መድኃኔዓለም በኪነ ጥበቡ ያድነን። ተበትነናል። እርስ በርስ መተሳሰብ ጠፍቷል። ካህናት ለልጆቻቸው፣ ልጆች ለካህናት፣ አባቶች ለልጆቻቸው፣ እናቶች ለልጆቻቸው፣ ልጆች ደግሞ ለቤተሰቦቻቸው መራራት ማሰብ ትተዋል። ርኅራኄ ጠፍቷል። ብዙ ቤተሰብ ለልጆቹ ልብስ መግዛቱን እንጂ እረኛ መሆን አልቻለም። ለልጆቹ ጫማና ስልክ መግዛት እንጂ ለልጆቹ እረኛ መሆን አልቻለም። ያለ ጥርጥር በጎቹን ልጆቹን ከመንደር አውሬ ከመንደር ዱርዬ እጠብቃለሁ ብሎ ቤት ዘግቶ ያውላቸዋል። ነገር ግን ለቅሚያና ለንጥቂያ ሆነውበታል። ለዓለም አቀፍ